ገረመኝ በጣም። እህቶቼ ወንድሞቼ ነው ያልኩት፣ በእውነት በጣም ነው ያዘንኩት። ወንበር ላይ ቁጭ ብለህ ጨለማም ብርሃንም እየተነገረህ፣ ለጨለማው ማሚን ለብርሃኑ ማሚን። ከአምላክ ጋር ቀረቤታ ሲኖረን አማልክት ነው የምንሆነው ሆኖ የሚለው እና የንጉስ ልጅ ሄዶ ንጉስ ነው የሚሆነው። ስለዚህ የፈጣሪ ልጅ ሄዶ ፈጣሪ ይሆናል እያለ እያባበለኝ ነው ለካ ጭንቅላቴን የበረዘው። ሁለት ባህሪ ያሉ ትምህርት ከተማርክ ደግሞ አሁንም ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የከበረውን ወልድ ዋህድ ኢየሱስ ክርስቶስን አልተረዳኸውም ማለት ነው። የእግዚአብሔርን በረከትን ከተቀበሉ ባክ ይላል፣ ባዶ እጁን ይለቀዋል። አሜን ይላል ደግሞ አሜን ይላልና፣ ምንድን ነው የተደረገ ያለው? እመቤቴ ማርያም ሆይ እንዳልሞት ጠብቅኝ። ሞትን ፈርቼ አይደለም፣ ግን ስለ አንቺ ሳልናገር ከሞትኩ ግን ከስሬያለሁ። ስለዚህ ትንሽ ዓመት ስጭኝ። አንድ የታመመ ሰው አግኝቼ ፍልጥ አነሳሁኝና ተፈወስ ብዬ ወገቡን ስለው ሰውየው ተፈወሰ አለ። በፍልጥ መቼም ሰው ሁሉ የሚደክመው የእግዚአብሔርን መንግስት ለማግኘት ነው። የእግዚአብሔርን መንግስት ያጣ ሰው ክርስቲያን ተብሎ አሳዛኝ ነው። አዎ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና የባህሪ ገንዘቡ የሆነ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ቀኑን ባርኮ ቀድሶ ስለሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርጉት በቅድስና ፀሐየ ጽድቅ ኢየሱስ ክርስቶስን የወለደችልን የእናታችን የቅድስት ድንግል ማርያም ረድኤት በረከት ከሁላችን ጋር ይሁን። ሰላም የቋንቋ አይነሽ ሚዲያ ቤተሰቦች፣ እንግዲህ ዛሬ በቋንቋ አይነሽ ሚዲያ አንድ እንግዳ ከኔ ጋር ይቆያል። እንግዳችን ራስህን በማስተዋወቅ ብትጀምርልን። ያው በዚሁ ሚዲያ እንደታወቀው ወንድሙ ፈጠነ እባላለሁ። ከዚህ ቀደምም እንዳልኩኝ ከ36 ዓመት የፕሮቴስታንት አባልነት ቆይታ እና ከ26 ዓመት የቴዎሎጂ መምህርነት ብርሃን በብርሃኗ መርታኝ ወደ ጉያዋ የሰበሰበችኝ ሰው ነኝ። እሺ፣ በጣም እግዚአብሔር ይስጥልን። እንግዲህ በእግዚአብሔር ቃል አንድ ሰው ከሞት ወደ ሕይወት ሲመጣ፣ ከጨለማ ወደ ብርሃን ሲመጣ በሰማይ መላእክት ይዘምራሉ። ስለዚህ ወደ ታላቋ ወደ ጥንታይቷ እውነተኛ ክርስቶስ ወደሚገኝባት ወደዚች ቅድስት ቤተ ክርስቲያን በመምጣትህ በግሌ እግዚአብሔርን አመሰግናለሁኝ። ዛሬም ደግሞ እንድንገናኝ ምክንያት የሆነው እንግዲህ ብዙ ጊዜ በፕሮቴስታንቱ ዓለም አንተ ለረጅም ጊዜ ቆይተሃል። ቀላል አይደለም 36 ዓመት መቆየት፣ 26 ዓመት ደግሞ በአገልግሎት መቆየት በጣም ቀላል አይደለም። እንግዲህ ይህን ሁሉ አመት እዛ ውስጥ ሆነህ ስትቆይ አንድ ጥያቄ ማንሳት ወደድኩኝ። ምክንያቱም በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወት ይች ነች፣ እኔንና የላከኝን አባቴን ማወቅ ነው ይላል። ስለዚህ ሥላሴን ማወቅ፣ የሥላሴን ተዋህዶ ማወቅ፣ ክርስቶስን ማወቅ፣ የክርስቶስን ባህሪ፣ የክርስቶስን ጠባይ፣ የክርስቶስን ግብር ማወቅ ነው ወደ ዘላለም ህይወት የሚወስደው። እና ምን ያህል ነው እንግዲህ በዚህ በ36 ዓመት ቆይተህ በ26 ዓመት አገልግሎት ዘመንህ ከክርስቶስ ባህሪ ጋር፣ ከክርስቶስ ጠባይ ጋር፣ ከክርስቶስ ግብር ጋር ምን ያህል ተዋውቀሃል?
እኔ እስከ 14 አመት ድረስ የተዋህዶ ልጅ ነበርኩኝ ማለት ነው። እና የሰንበት ትምህርት ራሱ ጀምር ነበር አቡ ግዳ እንደዚህ ቆጥር ያለው ግን ጣሙ አልገባኝም። ያ ብቻ ሳይሆን የነጋ ብቻ ሳይሆን ችግሩ በደቡቡ ተዋህዶ አሁን ነው የተነቃቃው እና በእኛ እድሜ ብዙም አይደለም ጥንቋዩም ተዋህዶ ነኝ ብሎ ተቀላቅሎ የሚኖርበት ዘመን ስለነበረ እና ብቻ በስላሴ ስም ስለተጠመኩኝ እና እዛው ገባ ወጣም ማለት ስለቻልኩኝ የተዋህዶ ልጅ ነበርኩኝ ማለት ነው። ከዛ በመለስ አንዳንዴ ወደ እንትንም እንሄዳለን። ይሄ ገና በዓል በሚሆንበት ጊዜ ወደ ፕሮቴስታንቱ ከጓደኞቻችን ጋር ሄደን ዝም ብለን እዛው ተጫውተን መዝሙራቸውን አይተን ምን ብለን ፈረንጆች ከረመላ ምንም ሲሰጡ ይዘን እንገባለን። እና ሳታም ነው የተጠመቀው በእነሱ ጥምቀት ጥምቀት አልተጠመኩም እዛ። ባለፈውም በነበረን ውይይት ላይ እዚህ ከመጋበ ምስጢር ዋላሸት ጋር ስናወራ እኔ የመጣሁበት የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከዚህ ከቅድስት ስላሴ አፈንግጠው የወጡ ናቸው እና በእመቤታችን አማላጅነት ባለማመን ቄስ ባድማ ያለው የሚባሉ ጎንደር ከነሱ ጋር ሆኖ ነው የወጡት እና ወደ ከኦርቶዶክስ ተዋህዶ የመጣን ሰው አያጠምቅም፣ እኛ ጋር አይጠመቅም። አንድ ጥምቀት የሚለው እንትኑ ኮንሰፕቱ አለ እዛ ውስጥ እና አልተጠመኩኝም እዛ። ብቻ የሰባት ወር ትምህርት ተምረናል፣ የአባልነት ትምህርት ብሎ ከዛ በኋላ ሙሉ አባል ወይም ቆራቢ አባል ነው የሚባለው። ቁርባኑንም ጥምቀቱንም ከዚህ ይዘው እንደወጡ ነው። ኦኬ፣ ሰባት ወር የሚያክል ትምህርት ተሰጥቷል። እሺ። እና ይቅርታ፣ እዚህ ትምህርት ላይ ነው እኔ አሁን መምጣት የምፈልገው። ምክንያቱም ቅድም አሁን እንግዲህ ባነሳነው ጥቅስ ላይ ክርስቶስን ካላወቅን፣ የስላሴን ተዋህዶ ካላወቅን የእግዚአብሔርን መንግስት ማግኘት አንችልም። መቼም ሰው ሁሉ የሚደክመው የእግዚአብሔርን መንግስት ለማግኘት ነው። የእግዚአብሔርን መንግስት ያጣ ሰው ክርስቲያን ተብሎ አሳዛኝ ነው። ታዲያ ክርስቶስን በየቦታው ክርስቶስ ኢየሱስ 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 ስለሚባል በእውነት በዛ አንተ በቆየህበት የሰባት ወር የትምህርት ጊዜ የክርስቶስን ባህሪውን ተምረሃል ወይ? ግብሩን ለይተህ ተምረሃል ወይ? ጠባዩን ተምረሃል ወይ? ምክንያቱም ይህንን ሳንይዝ ስላሴን እናውቃለን ማለት አይቻልም። ይህንን ሳንይዝ ኢየሱስን እናውቃለን ማለት አይቻልም። እና ምን ያህል ነበር በዚህ ደረጃ የተማርከው? በጣም ጥሩ። እንትኖቹ ይሄ ኖርዌጅ ሉተራን ሚሽን ቄሳውስት ብሎ መልምሎ እዛ አሰልጥኗቸው እንዲያሰለጥኑ ነው ያደረጓቸው። ሰዎች ግማሹ አንደኛ ክፍል ተማሪ ምናምን ናቸው፣ አራተኛ ክፍል ምናምን እንደዚህ የደረሱ ናቸው። አንድ ኮንሰፕት አለ። እነዚህ ሰዎች እውቀት በጣም ከቀሰሙ እግዚአብሔርን ይክዳሉ በሚል ታች ያሉትን ሰዎች ነው የሚሾሙት። አንዳንዱ ቦታ ላይ ደግሞ የባላባት ዝርያ ተሰሚነት እንዲኖራቸው ማለት ነው፣ የእነሱን ሃይማኖት ለማስፋፋት እና ስለዚህ እውነት ለመናገር ስለ ክርስቶስ የተማርኩት ነገር ትዝ የሚለኝ ነገር የለም እዛ። ብቻ አብርሃም እንደዚህ ነበረ እንደዚህ ነበረ እንደተረት ነው። ምክንያቱም እነሱም ኖት ይዘው ተዘጋጅተው አይመጡም፣ በአፍ ነው መጥተው የሚተርኩት። ስለዚህ የሰባት ወሩ ትምህርት መሰረታዊ ነገር አስዞኛል ለማለት አልችልም። ከዚያ በኋላ ግን በ1987 ወደ ቴዎሎጂ ነው ቀጥታ የተላኩት፣ እዚህ መካነ ሰዋድ የሚገኘው ማለት ነው። እዚያ ትምህርቱን ስማር ትራዲሽናሊ እዛ በተለምዶ ከማውቀው ጋር ይጋጭ ነበረ። እዚህ ኖርዌጂያን ዶክተሮች አሉ፣ ቴዎሎጂያን ምናምን እነዚያ አሉና ጭራሽ ሊያሳስቱን ነው የሚያስተምሩን እንላለን እኛ ክላስ ውስጥ። ምክንያቱም ትንሽ ሰፋ ያደርጉታል፣ እዛ ያላገኘነውን ያስተምሩናል።
ኮንሰፕቱ ግን ምዕራባዊ አስተሳሰብ ነው። የምዕራባዊያን ፍልስፍና ነክ ነገር ስለሆነ በሶስት አመት ውስጥ ላይ ላዩን ተሯሩጠን ዲፕሎማን ይዤ ወጥቻለሁ። ስለ ክርስቶስ አንድ አስተማሪ ብቻ ያስተምረናል። ሌላው ፊሎሶፊ ፖለቲካ እንደው ፊሎሶፊ አለ፣ ሶሲዮሎጂ አለ፣ ሳይኮሎጂ እነዚህ ማአት ትምህርቶች እነዚህን አድርገን አሁንም ስንተኛ ለመውጣት ነው የሚለው ነገር ላይ ነው በጣም ተማሪው የሚለፋው። 40 ነበርንኛ አንዱ ብቻ ጥሎ ወጥቷል። 39ኛችንም ስንት ማርክ እናመጣለን በሚለው ነው ሮጠን የሄድነው። ያው ስትመረቅ ቴክስት ቡኮች አሉ፣ እሱን እየሄጀ ነው ወደ ባይብል ስኩል የሚባል የመጽሐፍ ቅዱስ ኮሌጅ አስተማሪ ሆንኩኝ። ከትንሽ አመታት በኋላ ደግሞ እንደገና ተመልሼ መጥቼ ስፔሻላይዝ የማደርግበት ባችለር ኦፍ ቲዮሎጂ ዊዝ ስፔሻል ኮንሰንትሬሽን ኢን ክርስቲያን ሙስሊም ሪሌሽንስ በሚል አረብኛውን ምኑን ምኑን ምናልባት ወደ አረብ ሀገር ተልካችሁ ትሰብካላችሁ በሚል አስተሳሰብ በዛ ነው የመጣሁት። ግን እንደ እውነቱ ከሆነ ተወሰነ ስለ ክርስቶስ ጭብጦች አሉ። ግን ጭብጦቹ ምዕራባውያን ናቸው። እኔ ማስታወሻ ደብተሮችን ማመጣ ኖሮ እንዴት ደስ ይለኝ ነበረ። ፊት ለተማሪ የማዘጋጀው ትምህርት በእንግሊዝኛ አዘጋጅቼ በአማርኛ ነው የማስተምረው። ምክንያቱም ምዕራባዊ ነው እዚህ ጭንቅላታችን ውስጥ ቴዎሎጂ የሞላውና ምናልባት እንዳናውቅ ተደርገን ይሆን አላቅም። ግን ክርስቶስን ማወቅ በሚገባን መንገድ አላወቅ ነው። ትልቁ ፕሮቴስታንቲዝም ላይ ያለው ክፍተት እሱ ነው ማለት ነው። እኔ ይሄን ያነሳሁት ለምንድን ነው እንግዲህ በጣም በርካታ የቴሌቪዥን ጣቢያዎች አሉ። አሁን በተለያየ ጊዜ እናዳምጣለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለክርስቶስ ትምህርት ባዳ እንደሆነች የሚያስተምሩ ነገር ግን ራሳቸው ለክርስቶስ ትምህርት ባዳ የሆኑ ብዙ ሰው ብዙ አስተማሪዎች እናያለን። አንዳንድ ጊዜ ይሄንን እንደው መንገር ስለሚያስፈልግ ነው አሁን መንገድ የምንለው ህይወት የምንለው እውነት የምንለው በተለየ በሌላ መንገድ ትርጓሜ ይዟል። መንገድ የክርስቶስን ባህሪ ማወቅ ነው። ህይወት የክርስቶስን ባህሪ ማወቅ ነው። እውነት የክርስቶስን ባህሪ ማወቅ ነው። መለኮታዊ ባህሪው ከስጋዊ ባህሪው ጋር ምን አይነት ዝምድና ነበረው? ስጋዊ ባህሪው ከመለኮታዊ ባህሪ ምንድን ነው ገንዘብ ያደረገው? ይሄ ነገር ከስላሴ ተዋህዶ ጋስ እንዴት ነው የሚለውን ጠለቅ ብሎ ገብቶ ያልተማረ ሰው ሰዎችን ወደ ክርስቶስ ይጠራል የሚል እምነት የለኝም። ክርስቶስን በተዋህዶ ውስጥ ማየት አለብን። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የከበረ ወልድ ዋህድ ሆኖ የወጣ አሁን ቀደም አንተ ስታነሳልኝ የምዕራባውያን ተጽዕኖ አልከኝ እና አብዛኛው የምዕራባውያን ተጽዕኖ ሁለት ባህሪ የሚል ትምህርት የሚያስተምር ነው። ይሄ ደግሞ እንግዲህ ክርስቶስ በስጋ እንደመጣ የማያምን መንፈስ እግዚአብሔር አይደለም ይላል። ክርስቶስ ፍጹም ሰው ፍጹም አምላክ የሚለውን ትምህርት ቅድም እንዳልኩ ጠባዩን ግብሩን ባህሪውን ለይተንበት ካላወቅንበት እንደው እዛ ቤት ውስጥ ክርስቶስ አለ ብሎ ለመናገር ይቸግረናል እና ለዛ ነው ያነሳሁት። ጥሩ ነው። እሺ እንግዲህ ይህንን ጥያቄ ያነሳሁት ያው በጣም በቴሌቪዥን የሚያስተምሩ ብዙ እናያለን። በጣም ብዙ ስለ ኢየሱስ ይነገራል። ኢየሱስ መካከለኛ ነው፣ ኢየሱስ አስታራቂ ነው፣ ኢየሱስ ጠበቃ ነው የሚሉ ብዙ ትምህርቶች አሉ። ነገር ግን ስለ ባህሪው፣ ስለ ጠባዩ፣ ስለ ግብሩ ሲያስተምሩ አይተናቸው አናውቅም። ክርስቶስን ደግሞ ባህሪውን፣ ጠባዩን፣ ግብሩን ያላወቀ የእግዚአብሔርን መንግስት አይወርስም ብሎ ነግሮናል። እሱን ማወቅ አባቱን ማወቅ መንፈስ ቅዱስን ማወቅ የስላሴን ተዋህዶ ሳያውቅ
ክርስቶስን አቃለው ማለት አይቻል። ስለዚህ ክርስቶስን እንደው በባህሪው በጠባዩ እና በግብሩ ካልገለጠ ነው ኢየሱስ ተሰበከ ማለት አይቻልም። ሌላ መንፈስ አለ ይላል። ስለዚህ ያ ሌላ ኢየሱስ ሌላ ወንጌል ቅዱስ ጳውሎስ እንዳለው እንዲያው እኛ ከሰበክነው ውጪ ሌሎች መተው ቢሰብኩላችሁ ይሄ የተረገመ ወንጌል ነው ይላል። ስለ ክርስቶስ አያወራም ማለት ነው። የተረገመ ወንጌል ከሆነ የተረገመ ወንጌል ውስጥ ክርስቶስ የለም። እና ይሄንን እንደው ጠቅልለህ እንድታዩ በእርግጥ ቴዎሎጂ ሳርቤት ያለው ያው ክርስቶሎጂ ሊያስተምር እንደሚችል ገምታለሁኝ። ያ ምዕራባውያን ያልከው ደግሞ የክርስቶስን ሁለት ባህሪ የሚገልጥ ነው። ሁለት ባህሪ ያሉ ትምህርት ከተማርክ ደግሞ አሁንም ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የከበረውን ወልድ ዋህድ ኢየሱስ ክርስቶስን አልተረዳኸውም ማለት ነው። አልተረዳኸውም ክርስቶስ በስጋ እንደመጣ አላመንክም ማለት ነው። እና ይሄ ትምህርት እንደው ምን ያህል እዛ ቤት ውስጥ ገብቷል? አንዳንዴ ደግሞ ኦርቶዶክስን ባዕድ ናት ለኢየሱስ ለክርስቶስ ሲባል ስለምንሰማ እኛ ደግሞ በእርግጥ አንዳንዶች እግዚአብሔር ይስጣቸው ሲመሰክሩ እንሰማለን። በነገረ ክርስቶስ ትምህርት እንደ ኦርቶዶክስ ቤተክርስቲያን የጠራ ትምህርት ያለው የለም ብለው የሚመሰክሩ አሉ። ለዚህ እናመሰግናቸዋለን። እና እንደው ምን ታዝበሃል ብዬ ነው ይሄንን ያነሳሁትና የምጨምረው ነገር ካለ ጨምርበት። ይሄ ነገረ ክርስቶስ የሚለው ነገር ዛሬ የኔም ያንተም ፍላጎትና ጥያቄ ነው። ግን ቴሌቪዥን መክፈት ደረጃ የደረሱ ሰዎች ጋር ይሄ አጀንዳቸው አይደለም፣ አጀንዳቸው አይደለም። አሉ በየቦታውም ሸራ የወጠሩ ቤተክርስቲያን የሚሉት የእነሱ አጀንዳም እሱ አይደለም። የኢንካም ጉዳይ ነው እሱ። እና ስለዚህ ህዝቡን አሟሙቀ የተወሰነ ነገር ከእጁ የሚታገኝበት ነገር ላይ ነው የሚሰራው። አሁን የመንፈስ ቅዱስ ቤተክርስቲያን ተብሎ የሚሰየም አለ። ሰቨን ስፒሪት የሚል አንድ ቴሌቪዥን ጣቢያ ምናምን እንደዚህ እንደዚህ ነገር አለና ሰው ያን ምን ማለት ነው? ሰባት መንፈስ ማለት ስለማን ነው የተቋቋመው ይሄ ጣቢያ? ታውቃለህ፣ ነገረ ክርስቶስን ዞር አድርጎ ሌላ እድገት ወደሚከድበት ነው በዚህ ዘመን እየተከደ ያለው እንጂ ይሄ ነገር አይደለም። ምናልባት እንደዛ የሚል ሰው እንኳ ቢገኝ ይሄ ጸጉሩ መሰንጠቅ ነው ተብሎ የእግዚአብሔር መንፈስ የሌለው ሰው ባህሪ ተብሎ ይጣጣላል እንጂ ብዙ አድናቆት የለውም። በቃ ነፃ ወጣለሁ። አሁን እንግዲህ የቴሌቪዥኑን ስብከት ሰምተህ ከሆነ ነፃ የምትወጡ ሰዎች አላችሁ እዚህ ውስጥ ይላል ተነስቶ። ምን ናቸው እነዚህ ሰዎች? ከምንድን ነው ነፃ የሚወጡት? የእኛ ቤተ ክርስቲያን አባል ናቸው ድነዋል ብሎ መዝግቦ ከያዘ ወዲህ ነጻ ትወጣላችሁ ዛሬ ማለት። ስለዚህ አልዳናችሁም ማለት ነው። ሄዶ ሄዶ ስለዚህ ቀንበር ይሰበራል ዛሬ ይላል። የምን ቀንበር ነው ያለብኝ? ስለዚህ አጀንዳው ስላሴን ትቶታል፣ እግዚአብሔርን ትቶታል ማለት ትችላለህ። ስለዚህ እንዴት አድርገህ ባህሪውን ምናምን ውስጥ ማን ገብቶ ያንን ያብራራ? የሚያበላ ጸጋ አይደለም። የሚያበላ የሚያበላ ፓርቱን ትናገራለህ፣ ከዛ በኋላ ገንዘብ ወስደህ ትሸኘዋለህ። በመሰረቱ እንትንም የለውም፣ አባልም የለም፣ መዝገብ ምናምን የሚባል የለም። እኔ በነበርኩበት በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በነበርን ጊዜ ትልቅ ባህር መዝገብ አለ። ሂስትሪ በሙሉ እዛ ላይ ይጻፋል። ህይወትህ ሌላ ነገር ውስጥ ከገባ ኤቲካሊ ትዘለፋለህ፣ ትገሰጻለህ። 6 ወር ትታገዳለህ፣ 1 ዓመት ትታገድ ትችላለህ። አሁኑ ማንም ሁን ምን ዝም ብለህ ተሰብስቦ እንድንጫጫልህ ያንን አድርገህ አድርገህ ትሸኘዋለህ። ስለዚህ ነገረ ክርስቶስ በአጀንዳ ውስጥ ከአጀንዳ ወጥቷል፣ የለም። ለዛ ነው እንግዲህ በትምህርታቸው ላይ ብዙ ስህተቶች እያየን ነው ክርስቶስን በሚመለከት። እኔ እሱ ላይ ነው ማተኮር የምፈልገው። በቅርብ
መስቀል አደባባይ ኖርሳለን ብሎ የነበረው ሰው ክርስቶስ የአመጽ ዘር ነው ብሎ ሲያስተምር ሰምተናል። ክርስቶስ የእባብ ዘር ነው ብሎ ሲያስተምር ሰምተናል። ክርስቶስ ሰይጣኗል ብሎ ሲያስተምር ሰምተናል። ለወቱ ስብሐት ለዚህ በቂ ትምህርት ተሰጥቶበታል ብዬ አስባለሁ። የሚቀጥሉትም በዚህ በቋንቋ አይነሽ ሚዲያ ይሄንን እዛ ውስጥ ያሉት ሰዎች የትኛውን ክርስቶስ እየተከተሉ እንደሆነ በእውነት አመፀኛ ክርስቶስ፣ የሰጠነ ክርስቶስ፣ የእባብ ዘር የሆነ ክርስቶስ ይሄን እያመለኩ የእግዚአብሔር መንግስት መውረስ አይቻልም፣ ፍጹም አይቻልም። ምን አይነት እርግማን ውስጥ እንዳሉ ማሳያ ሆኖ ስላየሁት ነው። እንደዚሁም ደግሞ እንደነ ፓስተር ዳዊት አይነቱ ደግሞ ጭራሽ ክርስቶስ የአዳም ዘር አይደለም አይደለም የሚል ትምህርት ራ ስጦታ ሆኖ ሲመጣ ደግሞ የሱን የስጦታነት ልዩነት በምን እንደሆነ ታውቃለህ? የአዳም ዘር የለበትም። ህርጽ ራሱ ባለቤቱ እኔ የአዳም ዘር ነኝ፣ እኔ የዳዊት ዘር ነኝ፣ እኔ የአብርሃም ዘር ነኝ እያለ ወንጌል ሲጀምር የክርስቶስ የትውልድ ሐረግ ብሎ እየጻፈ በአደባባይ ሲያስተምሩ አይተናል። እንደነ እንግዲህ ያው አንተ ታውቃቸዋለህ ብዬ ነው። እንደነ ፓስተር ኃይሉ ዮሐንስ ደግሞ እኔ የአብ የባህሪ ልጅ ነኝ፣ ክርስቶስ የአብ የባህሪ ልጅ እንደሆነ እኔም የአብ የባህሪ ልጅ ነኝ ብሎ አንድያ ልጁ ክርስቶስ የባህሪ ልጅ ሲባል እንግዲህ አንድ ነው። አዎ ከክርስቶስ ውጪ አብ የባህሪ ልጅ የለውም። እኛ የጸጋ ልጆች ነን፣ እሱ የባህሪ ሊሆን አይችልም ፈጽሞ። ከክርስቶስ ውጪ አብ የባህሪ ልጅ የለውም። ለዛ ነው አንድያ ልጁ ተብሎ የተገለጸው። ግን በድፍረት እንዲሁ በቴሌቪዥን እኔም የአብ የባህሪ ልጅ ነኝ ብሎ እስከ መናገር የደረሰ ትምህርት እያየን ነው። እንደነ ጃፒ ምናምን የሚባሉት ደግሞ አይ ክርስቶስ እኮ ሕፃን ሆኖ አድጎ እየበላ እየጠጣ የመጣ አይደለም፣ እሱ ክርስቶስ አይደለም፣ ክርስቶስ ካደገ በኋላ በውስጡ ያለው ነው ብሎ መንታነትን የሚያስተምር እንግዲህ ክርስቶስ በስጋ እንደመጣ የማያምን አሁን ያነሳ ነው ማለት ነው። ቅድም ስለ መንፈስ ቅዱስ ስታነሳ እጅግ ደግሞ የገረመኝ መንፈስ ቅዱስ ስም የለውም ብሎ ደግሞ የሚያስተምር አይተናል። መንፈስ ቅዱስ ብሎ እየጠራ ራሱ ግን ስም የለውም ይላል ደግሞ ሲያስተምር። አሁን ይህም ፓስተር ተብሎ የተቀመጠ ነው ራሱ መድኃኒዓለም ኢየሱስ ክርስቶስ። እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ እየተናገረ እንግዲህ ይሄ ሁሉ በጣም ቀላል ቁጥር አይደሉም። እነዚህ ሲያስተምሩ የምናያቸው እንዲህ አይነት ክርስቶስ ምን አይነት ክርስቶስ ነው ይሄ? በዮሐንስ ራእይ ምዕራፍ 13 ላይ የተጠቀሰው ሐሳዊ መሲህ መንገድ እየተጠረገለት እንደውም አብዛኛዎቹ የእሱ ሰረገላ ፈረስ ድምጾች ሆነው እያየናቸው ነው። እየጋለቡት ነው፣ ሰውን ከክርስቶስ እየለዩት ነው፣ ከኢየሱስ እየለዩት ነው፣ ከአማኑኤል እየለዩት ነው። ነገር ግን ስሙን የሚጠሩ ይመስላሉ። ከባህሪው ከጠባዩ ከግብሩ ጋር ትውውቅ የላቸውም። እና ይህንን እኛ በቴሌቪዥን በርቀት ነው የታዘብነው። እና አንተ ግን ውስጥ ገብተህ ታዝበዋል ብዬ ስላልኩ ነው ይሄን ያነሳሁት። ይሄን ካልኩ በኋላ እንደው አንድ መሰረታዊ ነገር ላንሳ። አሁን ብዙ እህቶቻችን ወንድሞቻችን እዛ የሚሄዱት ኑሮን ለማሻሻል እንደው የተወሰነ ፈውስ ካገኘው የሚል ሆኖ እናየዋለን። ሁልጊዜ ደግሞ እዛም ሲነገር የምንሰማው ትዳንክ፣ በቃ ዝለል፣ ገንዘብ ኪስህ ገባ፣ አካውንት ውስጥ ገንዘብ ገባ፣ የተሻለ ኑሮ ትኖራለህ፣ ወደ ውጭ ትሄዳለህ የሚል ነው። እና እንደው ይሄ ምን አይነት አንደኛ እንደው እውነት በሆነ መንገድ ስንመዝነው ቀሎ የሚገኝ ትምህርት ነው። ሰው ወደ ንስሐ ሲጠሩ አናይም። ምን የሰው ልጅ ዓለሙን በሙሉ ገዝቶ ነፍሱ ብትጠፋ ምን ዋጋ አለው ብሏል እኮ። ዓለምን ሁሉ መግዛት ትርጉም የለውም። እና ገልብጠውት እነሱ ግን ነፍስን እየገደሉ ዓለምን ነው የሚሰብኩት። ላይ በቃ ትዳር እንዴት ይዛል ታገብ ድግ ብሎ አንተና አንተ ተጋቡ፣ ይሄ ሁሉ ገንዘብ ኪስህ ይገባል፣ ትድናለህ፣ ወደ ውጭ ትሄዳ፣ እንደዚህ የሚሉ ትምህርቶች ነበሩና እንደው በዚህ እዛ ውስጥ ያለው ሰው
በእውነት ነፍሱ አርነትን አግኝታለች ወይ ነፃ ወጣለች ወይ ብለ ታስባለ? ስብከቶቹ እዚህ ለቴዎሎጂ በመጣሁበት የመጀመሪያ ዲፕሎማን ጆይን ባደረግኩበት ሰሞን ላይ መካነ ኢየሱስ ሴሚነሪ ማለት ከዮን ኤፍ ኬነዲ ላይብረሪ ቀጥሎ በጣም ትልቅ ላይብረሪ ነው። አብዛኛው ህንፃ ላይብረሪ ነው እና ውስጡ ገብቴ አትጨርሰው እና የሁሉም አይነት ፕሮቴስታንቶች ጸሐፊዎች እዛ ውስጥ ገብተዋል እና ኬነት ሄገን የሚባል ሰውዬ መጽሐፍ የእሱን መጽሐፍ አግኝቼ ሳነብ ተለወጥኩኝ። በጣም የሚገርም አይነት ለውጥ። በኋላ ዶክተር ተካ የሚባል አሁን አሜሪካ ነው ያለው በህይወት መኖሩን በእርግጥ አላቅም ቆይተዋል እና እሱን አሳየሁት መጽሐፉ። አንተ ይህ መጽሐፍ እንዴት ልብን ለወጠኛል? ወይኔ እውነትም ልብህን ለውጦታል። የኬነት ሄገን መጽሐፍ ልብህን ለወጠ? አዎ። አሁን በምንድን ነው ብሬኖሽ የምትደረገው አለኝ። ምንድን ነው የሚለው ያ መጽሐፍ? ኢየሱስ ክርስቶስ አንድ ጊዜ እንደኛ ነበረ። በኋላ ከእግዚአብሔር ጋር ባደረገው ቀረቤታ አምላክ ሆነ። እኛን ዛሬ ተራ የሆን ሰዎች ነናል። ከአምላክ ጋር ቀረቤታ ሲኖረን አማልክት ነው የምንሆነው ሆኖ የሚለው እና የንጉሥ ልጅ ሄዶ ንጉሥ ነው የሚሆነው። ስለዚህ የፈጣሪ ልጅ ሄዶ ፈጣሪ ይሆናል እያባበለኝ ነው ለካ ጭንቅላቴን የበረዘው። ከዛ አስረዳኝ ሰውዬው ሲያስረዱኝ ጭንቅላቴ ዳነ። ኃይሉ ዮሐንስ የዛ ትምህርት ተከታይ ነው። ይሄኛው መስቀል አደባባይን እንወርሳለን ያለውላችሁ አደባባዩን መውረስ ማለት ምን ማለት እንደሆነ ለእናንተ አላስረዳችሁ ያለውም ሰውዬ የኃይሉ ተከታይ ነው። እና ሲሄድ በጣም ሲተቱ እና አንድ በስት ጓደኛ ነበረኝ እዚያ በነበርኩበት ውስጥ ከነጋ ሲሰራ የነበረውና የሁለቱንም ትምህርት ተቀብሏል። እና ያኛው ይሄን አደባባይ እንወርሳለን የሚለው ምን ብሎ አንድ ጊዜ ሰብክ ሰማሁት። ደቡብ አፍሪካ ሂጅ አለ። በረሃ ውስጥ ዞር ነበረ ብቻዬን አለ። አንድ የታመመ ሰው አግኝቼ ፍልጥ አነሳሁኝና ተፈወስ ብዬ ወገቡን ስለው ሰውዬው ተፈወሰ አለ። በፍልጥ ይሄን ሰውዬ አትከተለው አስቀድም ብዬ ብነግረው ጓደኛ ያጠላኝ። ምንድን ነው ሰይጣናዊ ትምህርቶች፣ በቀጥታ በጥሬ ቃል ሰይጣናዊ ትምህርቶች ናቸው እየተስፋፉ ያሉት። አሁን ባለፈው ህብረት ተብሎ አንድ ደርዘን ውስጥ እንዲገቡ ተደርገዋል፣ የማይጣጣሙ ሰዎች ማለት ነው። ስለዚህ ምን ልል ፈልጌ ነው? ሐዋርያው ቅዱስ ጳውሎስ ይሄ በእምነት ነገር የሚስቱ ሰዎች መርከብ ያለ መሪ እንደሚሆን ነው ብሎ የተናገረውና ሰው ከመንገድ ወጥቷል። ማጆሪቲው የኢትዮጵያ ህዝብ በዚያ ካምፕ ውስጥ የገባው ከመንገድ ወጥቷል። ክርስቶስ የሚመስል የሆነ አካል ነው እያመለከ ያለው እንጂ የተዋህደውን ክርስቶስን አይደለም። ያንን የመስማት እድልም የለውም ሰው። በጣም የሚያሳዝነው አሜን በል እባክህ፣ አሜን ብለህ ተቀበል፣ እጅን ዘርጋና ተቀበል፣ አሜን ይላል። እንዲህ በጣም የሚያስቀው አሁን ተቀበል እባክህ ይኸው ይላል። ከፑልፒት ከሚባለው ላይ ቆሞ የእግዚአብሔርን በረከትን ከተቀበሉ እባክህ ይላል። ባዶ እጁን ይለቀዋል። አሜን ይላል ደግሞ አሜን ይላልና ምንድን ነው የተደረገ ያለው? እሱ ብቻ አይደለም የሚያሳዝነኝ፣ ምሁራን ጭምር የዩኒቨርሲቲ ሌክቸረሮች ጭምር እዚያ ውስጥ ገብቶ ከዛ ጋር ስቃሽው ትደነግጣለህ። አእምሮችን ትንሽ እንኳን እንደ ባለ አእምሮ አስቡ አይደለም የሚለው ቅዱስ ቃሉ። እንደ ባለ አእምሮ ሰው እንዳያስብ ምን አዚም ነው የተደረገበት? በጣም አስደንጋጭ በሆነ ሁኔታ ላይ ነው ያለ ነው። እንዴ 7 ሚሊዮን ነው ከእናንተ የሚጠብቀው ተብሎ ለህዝቡ ተነግሮት አንድ ሰዓት ብቻ ተሰብኮ በሶስት ቀን ውስጥ አምጧ ብሩን ተብሎ ህዝቡ አልሰጠም። አስቆጠረ። የተሰጠው 3 ሚሊዮን ነው፣ 2 ሚሊዮን ሆነ። እርግማን እንዳለቅብህ ያለህን አምጣ ተባ። ነጋዴዎች ተሯሩጦ ቼክ ጽፉ፣
7 ሚሊዮን ለማድረስ ማለት ነው። ምን ሰማህ? ምን ተማርክ? ለምን ነው የምትሰደው? አራ የእግዚአብሔር ሰው ተናግሯልና ህግማን እንዳይመጣብን እንዳናልቅ ተብሎ ነው ቤተክርስቲያን ተብሎ የተሰበሰበ ሰው ያለው ማለት ነው። ስለዚህ አሁን ይዘት የለውም፣ ትምህርት የለውም፣ አጀንዳም ርዕስም የለውም ማለት ፈልጌ ነው። አይጥሩ ነው እንግዲህ ያው እዛ ውስጥ ስለነበር ያያቸው ነገሮች በመሸም ለሌሎቹ ትምህርት እንዲሆን ነው። ጥሩ ነው በቴሌቪዥን መምጣቱ። እኔ ብዙ አልጠላሁትም፣ ምክንያቱም እነዚህ ሰዎች የሚያስተምሩት ትምህርት አሁን በቃ ፀሐይ ይወጣበት ያንን እውነተኛውን የፀሐይ ትምህርት መቋቋም አልችል ብሎ ሲጠወልግ እያየነው ነው። በርግጥ ዝቡ አሳዛኝ ነው። እኔ አንድ ጊዜ እንደዚሁ አንድ ፓስተር ትምህርት እያስተማረ ሁለት የተለያዩ ሐሳቦችን ነው የሚናገረው፣ ለሁለቱም ግን ህዝቡ አሜን ይላል። ሁለት የተለያየ ሐሳብ እየተናገረ የማይታረቁ የተራራቁ ፈጽሞ ብርሃንና ጨለማ የሆኑ ሐሳቦችን ነው የሚናገረው ፓስተሩ። ለዛኛው አሜን ይላሉ፣ ለዚህኛው አሜን ይላሉና ገረመኝ በጣም። እህቶቼ ወንድሞቼ ነው ያልኩት፣ በእውነት በጣም ነው ያዘንኩት። ወንበር ላይ ቁጭ ብለህ ጨለማም ብርሃንም እየተነገረህ ለጨለማው ማሚን ለብርሃኑ ማሚን፣ እንግዲህ እሱ ተሳስቷል። ሁለት የተለያየ ነገር እያስተማረ አሚን የሚል ህዝብ አይተን በእውነት ያሳዝናል። እና እንደው ወደ መጨረሻው ላይ እንዲህ አይነቱ ነገር አሁን ይሄ በምድር ኑሮ በዓለም ኑሮ ማርኮ ነፍስን ግን መንጠቅ በጣም የረቀቀው የባቢሎን ሰራዊት ድምጽ ነው ይሄ። እና ህዝቡን ከባቢሎን ለማስወጣት ወደ ኢየሩሳሌም እንዲመጣ፣ ወደ ሰላም ከተማ እንዲመጣ፣ ወደ ደጅ ሰላም እንዲመጣ ምን መሰራት አለበት ብለህ ታስባለህ? ይሄ ምጥ ነው፣ ምጥ የሚያስይዝ ሁኔታ ነው ያለውና እውነትን መናገር ማቆም የለብንም። እውነትን መናገር ማቆም የለብንም። እኔ አሁን ግራ የሚገባኝ የሚሰድቡኝ ምናምን የሚሉ ሰዎች እንደዚህ ሳስብ እንዴ ሰው ጆሮው ተደፍኗል እንዴ? እኔ ስለ ክርስቲያኖ ሮናልዶ ብናገር የምትሰሙኝ፣ ስለ ጌታችን እናት በመናገር ለምንድን ነው የምትቃወሙኝ? እንዴ ስለ እመቤታችን ስለ ቅድስት ድንግል ማርያም እመሰክራለሁ በማለት ምንድን ነው ችግር ፈጥሮባችሁ የምትሳደቡት? እያልኩ እጨነ ምጥ ነው ማለት። እንዴ ስለ ክርስቲያኖ ሮናልዶ እኮ ሁለት ገጽ ብጽፍ ቁጭ ብሎ በቃ በጥሞና አዳምጦኝ ላይክ ይገጩኛል። እመቤታችን ቅድስት ድንግል ማርያም የሚለውን ግን እንዳይሰማ ሰው ጆሮ ተደፍኗል። ግን ሐዋርያ ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ወንጌልን ስበክ በጊዜውም አለጊዜውም ጽና አይደል ያለው? ጸንተን የተዋህዶውን ወንጌል መስበክ መቻል አለብን። ያ ብቻ ነው ይሄንን ዓለም ሊያድን የሚችለው። ሌላ ምንም አማራጭ ሌላ መንገድ የለንም። በቃ የተዋህዶውን ክርስቶስ እንደገና ደግሞ የክርስቶስ እናት የሆነችውን ቅድስት ድንግል ማርያምን እግዚአብሔር በሰጣት ክብርና ደረጃ መናገር መቻል አለብን። ቢሰሙ ባይሰሙ፣ ከሰሙ ታድናቸዋለህ፣ ካልሰሙ ግን አንተ ከዕዳ ነጻ ትሆናለህ ማለት ነው። ስለዚህ መናገር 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 ነው። ጊዜ ሰጠን፣ በቃ በተዋህዶ ወንጌል እየኖርን በእምነታችን ጸንተን መናገር ነው። ትንሽ አሳዛኙ ነገር ምንድን ነው? በድብቅ ያንኑ ተከትሎ ለመሄድ የሚፈልጉ የተዋህዶ ሰዎች ስታገኝ ያሳዝናል። በተለይ እናቶች እናቶችን በጣም ነው የሚያታልሉት። እና አንዳንድ ቤት ድንገት ስትገባ ቴሌቪዥን ከፍቶ ያን ሲከታተሉ ታገኛቸዋለህ። እነሱ የሚሉትን መስማት አይደለም ባጠገቡ ማለፍም አስፈላጊ አይደለም፣ ምክንያቱም ይሸረሽረሃል ውስጥህን።
የሚያድነው የተዋህዶ ወንጌል ነው። ተዋህዶ ማለት ምን ማለት ነው? ቃልም ስጋ ሆነ። ይህንን ዮሐንስ ወንጌል ምዕራፍ አንድ ላይ ያለውን በደንብ አድርገን እየሰበክን ብዙዎችን ከእሳት ለማዳን መታገል አለብን፣ መጋደል ነው ያለብን። ስለዚህ የተጋድሎ ጥሪ ማስተላለፍ እፈልጋለሁ። ጥሩ። እናታችን ቅድስት ድንግል ማርያምን በሚመለከት ውጊያው ቀላል አይደለም። ምክንያቱም ክርስቶስን ከጸነሰችበት ጀምሮ ውጊያ በእሷ ላይ ከፍተኛ ውጊያ ከፍቷል ዲያብሎስ እና በዮሐንስ ራእይ ምዕራፍ 12 ላይ እሷን ለመውሰድ ይላል አፉን ከፈተና ምድርን በውሃ ሞላት ይላል። አይተረጭ አሁን ያ ወንዝ የዘንዶ ወንዝ ያጠመቃቸው ሰዎች ያ የዘንዶ ወንዝ በውስጣቸው የተነከሩ ሰዎች ስለ ድንግል ማርያም ስትናገር ያማቸዋል፣ ህመም ይሰማቸዋል። ምክንያቱም በዛ ወንዝ ውስጥ ተጠምቀዋል። በቃ ምድር እንኳ ድንግል ማርያምን አከበራ ይላል እዛ ላይ እኮ አከበረች ምድር የአምላኳን የምድርን አምላክ የወለደች ናትና ረዳቻት ይላል። ሌሎች በሌላ መንገድ ቢተረጉሙትም ነገር ግን እዛው ስናነበው ዘንዶ ምድርን ሞላ ይላል። በቃ አልቻላትም፣ ሞላ ሊወስዳት ሞከረ፣ ነገር ግን አልሆነም። የእሷን ዘር ግን እሷን የአምላክ እናት የሚሉትን እሷን የሚያከብሩትን ትውልድ ሁሉ የሚለውን ተቀብለው የሚያመሰግኗትን ሊዋጋ አፉን ከፈተ ይላል እና ያ እንግዲህ የዛ የዘንዶ ባህር እዛ ውስጥ የገቡ እንደው በቀላሉ ይወጣሉ ብሎ ማሰብ ሊከብድ ይችላል። ነገር ግን እንደተባለው በክል መፍታት፣ በተዋህዶ ወንጌል መፍታት፣ ብዙ ነፍሳትን መማረክ ለአሁን ዘመን የኦርቶዶክስ መምህራን የተሰጠ እዳ ነው እና ይሄን እዳ ብዙ ወንድሞቻችን ይቀበላሉ ብዬ አስባለሁ። አንተስ በግልህ ምን ለማድረግ አስበሃል? እኔ ሁለት ጊዜ በዚሁ በቋንቋ ነሽ ቱብ ለመመስከር እድል አግኝቻለሁ። እግዚአብሔር ይስጥልኝ ማለት ፈልጋለሁ። ከዛ ተደወሉልኝ የሚገርሙ ስልኮችን አግኝቻለሁ። አንድ ወንድም ከጅማ ነኝ ብሎ እኔ በቃ አመንትቼ ያለው አለ። አመንትቼ ወደዛኛው ልግባ እንደ ሁሉ ብዬ ደክመ ነበርና ያንተም ምስክርነት ሲሰማ ታድሻለሁ። ስለዚህ ከዚህ በኋላ ጊዜ ኖሮኝ ቅዳሴ ቀን ላይ ከደረስኩኝ ቤተ ክርስቲያን ከቤተ ክርስቲያን ሳልቀር ለማስቀደስ በጣም ዝግጁ ነኝ ብሎኝ ፍሬ ነው ይሄ። ሌላው የአክስተ ልጅ አለ ቦረና ውስጥ ይኖራልና ታናሽ ይቴ ደውላለት ወንድሙ እኮ ጉድ አረገን አለችኝ አለ። እንዴት ወደ ኦርቶዶክስ ገባ እኮ እንዴ? ታዲያ የእኔ ራሴ ኦርቶዶክስ አይደለሁም እንዴ? እንዴት ነው እሱ ጉድ የሚያደርጋችሁ? ያው የአክስትሽ ልጅ ነኝ፣ ዝምድናን አላስቀረብሽም አይደለም? አዎ። ስለዚህ ወንድምነቱን ማስቀረት አይችልም፣ በራሱ ውሳኔ ነው የተንቀሳቀሰው። ስለዚህ እግዚአብሔር ከመራው በጸጋ ተቀብላችሁ ዝም ማለት ነው እንጂ ጉድ አደረገን የሚለው አባባል ለእኔም አልተመቸኝም ብሎ ብዬ መለስኩላት ብሎ ደወለልኝ። ምሽት ነውና ግን አንድ ጥያቄ ያለኝ ነው ያልኩት። ድሮ እኔ እዛ በሚሰራበት እና በማስተምርበት ጊዜ አንተ አርባ ምንጭ ላይ በነበርክ ጊዜ ጠዋት ጠዋት ቤተ ክርስቲያን ሳትገባ ሱቅ አትከፍትም ነበረ። አሁን የመንግስት ሰራተኛ ሆነሃል እና እንዴት ነው ነጠላ አለህ እንደ ቅዳምና እሁድ ቢያንስ ታስቀድሳለህ እንዴ አልኩት። አለቀሰ። ስላንተ ከሰማሁ ጊዜ ጀምሮ ወስኛለሁ፣ ከዚህ በኋላ እኔ ከቤተ ክርስቲያን የሚቀርበት ምክንያት የለኝም።
ቤተሰብን አርባምን ትቼ በእንጀራ ምክንያት ቦረና ውስጥ እየሰራው ነው። ቤተክርስቲያን አጥገባ አለ። ከዚህ በኋላ አስቀድሳለሁ እና ለነም መዳን ሆነ ይለኛል የሚል ሐሳብ ነው ያቀረበልኝ። ስለዚህ እኔ አጋጣሚ ባገኘው ቁጥር በስልክም ደውዬ መናገር ነው የሚፈልገው። ይሄው ደግሞ ማምላክ ባዘጋጀችው በዚህ ሚዲያ እየተናገርኩኝ ነው። ሰው ትንሽ ቆም ብሎ እንዲያስብ ብቻ ነው የሚፈልገው። ሰሚዎች ሰሚዬ መርስ ወዲያው ከመሰንዘራቸው በፊት ቆም ብለው እዛ መጽሐፉ ላይ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብሎ በመልአኩ አፍ እግዚአብሔር ያላት ነው። እንደገና ደግሞ ትውልድ ሁሉ ብጽዕት ይሉኛል ብላ እሷን በጸጋ ተቀብላ ብጽዕናዋን የመሰከረችው የጌታዬ እናት ብላ ቅድስት ኤልሳቤጥ የመሰከረችላት እነኋት እናትህ ብሎ ደግሞ ለቅዱስ ወንድማችን ለሐዋርያው ቅዱስ ዮሐንስ ይኸው ብሎ ጌታችን የሰጠ በዚሁ ይህንኑ ቆም ብሎ ሰው እንዲያስብ ጥሪ ማድረግ ፈልጋለሁ። ስራ እንሰጥሃለን፣ ወደ አዲስ አበባ ዩኒቨርሲቲ ገብተህ ተማሪ ያሉኝ ወንድሞች አሉ። እኔ አሁን 50 ዓመቴ ነው። ከዚህ በኋላ አህዱ ብዬ ስራ ተቀጥሬ ከሚሰራ 10-15 ዓመት እመቤቴ እድሜ ከሰጠች ስለ እሷ መናገር እፈልጋለሁ እና የቤት ውጥረት ነበረና አንድ ቀን እንደዚህ ብዬ ነው ያለቀስኩት፣ መኝታ ላይ ሆኜ እመቤቴ ማርያም ሆይ እንዳልሞት ጠብቅኝ። ሞትን ፈርቼ አይደለም፣ ግን ስለ አንቺ ሳልናገር ከሞትኩ ግን ከስሬያለሁ። ስለዚህ ትንሽ ዓመት ስጭኝ፣ በቃ የመሞት ሁሉ ነው የመሰለኝ፣ ትንሽ ዓመት ስጭኝ እባክሽ ባልኩበት ወቅት ነው ተጠርቼ ጽርሐ ጽዮን ገብቼ 4 ወር ቁጭ ብዬ ስለ እመቤቴ ጉድ ሰምቼ የተዋህዶን ክርስቶስን እንደገና እዛ ተዋውቀ ከዛ በኋላ የወጣሁትና እድሜን በሙሉ ይህንኑ ለመመስከር ነው ያለፉት ብዬ ነው ተቀብያለሁ። በጣም ጥሩ። የልቦናህን አይቶ በአንተ ምስክርነት ደግሞ እነዛ በጨለማ ውስጥ ያሉ እህት ወንድሞቻችን ነፃ እንዲወጡ ወደ አሚነ ስላሴ እንዲመጡ ወደ ድንግል ማርያም ፍቅር እንዲመጡ እንግዲህ እንደሚያግዝህና እንደሚረዳህ እምነቴ ነው። አሁን ስለ ድንግል ማርያም ራሱን የቻለ ትምህርት መሰጠት አለበት። እኔ ከባድ ስለሆነ ማለት ነው አሁን ያለንበት ዘመን ከባድ ነው። አንድ ፓስተር አንድ ወንጌላዊ ተነጥፈው እያከበሩ የአምላክን ለመናገርና እንደው የማይገባ ነገር ለመናገር አንደበታቸው ሲደፍር ቅድም እንዳልከው ምን አይነት እንደው ማስተዋል ማጣት ነው። አንድ ምድራዊ ሰው ፓስተር ሐዋርያ ተብሎ የተጠራን እንዴት እንደሚያከብሩት እያየን ነው። ድንግል ማርያም ላይ ግን እሷን ማክበር እሷን በተሰጣት ጸጋ ማወደስ አንደበታቸው እንግዲህ መያዙ ቅድም እንዳልኩት የዘንዶ ባህር ሲረጭ የነካቸው ሰዎች ስለሆኑ ያው ጥምጥም ዘንዶ ደግሞ ወገብ ላይ ከተጠመጠመ ቶሎ አይለቅም እና የእሱ ችግር ይመስላል። በእርግጥ እንግዲህ በደቡብ አካባቢ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ስራ እንዳለባት እየተረዳን ነው። በጣም ብዙ ስራ አለ። እንግዲህ እንደ መዋቅርም በግልም እዛ እውነተኛውን ክርስቶስ መስበክ እውነተኛውን ክርስቶስ አዋጅ ቃለ አዋዲውን እዛ ማድረስ እና በኃይል ደግሞ የተገለጡ በኃይል የተገለጡ አየህ፣ ቀደምት አባቶቻችን ኃይለኞች ነበሩ። በእግዚአብሔር ጉልበት የሚገለጡ የምድር ነገስታት የማይቋቋማቸው የጨለማው ሰራዊት የማይቋቋማቸው በኃይል የሚገለጡ ስለነበሩ ነው ወንጌልን የተዋህዶን ወንጌል
ተክተው የነበሩትና የዚህ ዘመን መምህራንም በኃይል እየተገለጡ በተለይ ዛ አካባቢ እንግዲህ ፈውስ መምጣት አለበት የነፍስ ፈውስ የነፍስ ፈውስ መምጣት አለበት ብዬ ነው ማምነው። እንግዲህ ነበረን ቆይታ በጣም መልካም እንደነበረ ነውኔ የተረዳሁት አንተ ከመሰከርከው መስክርነት ብዙ ሰዎች ትምርት ያገኛሉ ብዬ አስባለሁ። የምመኝልህም አንተ ጸሎት ስታደርግ እድሜ ሰጠኝ የድንግል ማርያምን ክብር ለመስክር ብለሃል እሱ እንዲሆንልህ እንዲሳካልህ ነው። በተለየ ፕሮግራም ግን የግል ህይወትህን በሚመለከት ይሄንን ሚዲያ ለሚከታተሉ የሱን የግል ህይወት በሚመለከት የኛ ሸክም እንደሆነ እንዲያውቁትና የቋንቋ የነሽ ሚዲያም ራሱን የቻለ መራሃ ግብር መስራት እንዳለበት ይገባኛልና ይሄን ሸክማችንን ወንድማችንን ማገዝ የምንፈልግ ራሱን የቻለ መራሃ ግብር እንሰራለን። ያኔ በስፋት እንግዲህ ተሳትፋችሁ ወንድማችንን ማገዝ የምትችሉ እንድታግዙ እለምናለሁ። በዚህ አጋጣሚ እንግዲህ ያው በተለያየ ቦታ የተለያየ ተቃውሞ ሊደርስብህ ይችላል። የምልህ ግን እጅ አትስጥ። ብዙ ወንድሞች እህቶች ከጎንህ አሉ። በምድር ፈተና ሰማያዊ በር መዝጋት አያስፈልግም። የምድር ፈተና ነገ ይቆማል። እጅ መስጠት አያስፈልግም እና ብዙ ወንድሞች እንዳሉ እንድታውቅ፣ ብዙ እህቶች እንዳሉ እንድታውቅ፣ በቃ የሚያግዙ ለነፍስህ የሚሆነውን የሚመግቡ ለስጋህም የሚሆነውን የሚያዘጋጁ እህት ወንድሞች እንዳሉ እንድትረዳ በዚህ አጋጣሚ ነግራለሁኝ። እኔ 26 አመት ከቆየ በኋላ ደማቁን የተዋህዶ ብርሃን ስላሴ አብርቶልኛል። እመቤቴ ውዴታዋን አድርጋልኝ ጠርታኛለች እና ልቤ ከዚህ የበለጠ መልካም ነገር ያጋጠመኛል ብሎ አያስብም። ልቤ ያው እንግዲህ እንደ ሰው ያንን ምድራዊ ኑሮ ከለመድኩበት ሁኔታ ወጥቼ አሁን ባዶ ነው ያለሁት ማለት ይችላል። ባዶ ኪስ ማለት ነው። ልበ ሙሉ ነው፣ ኪሴ ባዶ ነው። ከሰው መጠበቅ ምን ያህል ከባድ እንደሆነ እናውቃለን። እና ደግሞ ቲዮሎጂ ነው ዲፕሎማዬም ዲግሪዬም ለሌላ ስራ የሚመች አይደለምና ዘመድ እንድትሆኑኝ እንደገና ደግሞ እንደ ወንድም ተጠግታችሁ እንድትደግፉኝ ከጎን እንድትሆኑ የተዋህዶን ክርስቶስ ለሰዎች ደግሞ እንዳውጅ እንድትደግፉኝ ይህንን በስላሴ ስም ጥሪዬን ያቀርባለሁ። ሞት የማይቀር ነው። ብዙ ዛቻዎች አሉ። ግን አልባሌ በሆነ ሞት እንዳልሞት ደግሞ ጸሎት እንድታደርጉልኝ ይህንንም በትህትና ለማቅረብ እወዳለሁ እና ይህንን ደግሞ እድልም ስለሰጣችሁኝ ቋንቋ የነሽ ቲዩብ በእውነቱ እግዚአብሔር ይስጥልኝ። በአገልግሎታችሁ ስላሴ ይደግፋችሁ፣ እመቤታችን በምልጃዋ ከጎናችሁ እንድትሆን ጸሎተ ነው። እግዚአብሔር ይስጥልኝ። እሺ፣ እንግዲህ ወንድም እህቶቼ ወንድማችን ያለውን ሰምታችኋል። ዘመድ እንድትሆኑኝ ነው ያለው። የኦርቶዶክስ ስነ ምግባር ደግሞ እንኳን ወዳጅ ዘመድ ሁኑኝ ያለውን ይቅርና ጠላትን መውደድ ነው ትውፊታችን። ምክንያቱም መድኃኔዓለም ኢየሱስ ክርስቶስ ሕግ ሁሉ በዚህ ተፈጸመ። ፍጹም ሕግ ጠላትን መውደድ ነው። አንተ ወንድማችን ነህና ይህንን ሚዲያ የምትከታተሉ
ዘመድ እንደምትሆኑት እንደምትደግፉት ባለ ሙሉ ተስፋ ነኝ። እንግዲህ ቋንቋ አይነሽ ሚዲያ ከሰር በሚያዘጋጀው በሱ በኩል ወንድማችንን መደገፍ ትችላላችሁ። ይሄ እንግዲህ ስራ መስጠት የምትችሉ የስራ እድል ብትሰጡት፣ በገንዘብ መደገፍ የምትችሉ በገንዘብ ብትደግፉት፣ ሌላም ነገር ማድረግ የምትችሉ በዚህ በኩል ብንደግፈው ጥሩ ነው የምትሉትን በቋንቋ አይነሽ ሚዲያ በኩል እንድታደርጉ እለምናችኋለሁ። ወንድማችን እንግዲህ ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መምጣቱ በሰማይ ዝማሬ ሆኗል። ዋናው ነገር ነፍሱን ነፃ ማውጣቱን ነው። ይሄኛውን ነገር ግን እኛ ደግሞ እንዲቸገር እድል መስጠት የለብንም። ሌላ ቦታ ቢሆን ይሄኔ ብዙ ነገር ተደርጓል፣ በዚህ ደረጃ ያለ ሰው ብዙ ነገር ሊደረግ ይችላል። እና እንግዲህ እኔ ብዙ ጊዜ ሚዲያ ላይ እንዲህ ብዬ አላውቅም፣ ግን ይሄ መጀመሪያዬ ነው። እንደው በቃ ዘመድ እንድትሆኑት፣ ከጎኑ እንድትሆኑ፣ እንድትደግፉት በእግዚአብሔር ስም ለምናችኋለሁ። የነበረን ቆይታ እንግዲህ መልካም እንደነበረ ተማመናለሁኝ። እግዚአብሔር አምላክ ለሁላችንም ረድኤቱን በረከቱን ያሳድርብን፣ ሀገራችን ኢትዮጵያን ሰላም ያድርግልን። የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ አይለየን። ይቆየን።